All right, guys, welcome to another episode of Life of Abel. ዛሬ እንግዲህ የምንገኘው ጃንሜዳ ነው። የኮሮና ቫይረስ እንደምታውቁት በአገራችን በጣም ተስፋፍቷል። አሁን ደግሞ የክርስቲያን በዓል የትንሳኤ በዓል ደርሷል እና ጃንሜዳ ደግሞ ብዙ ሰው ሊገበያ ይመጣል። ምን ያህል ሰው ሪስኩን ተቆጣጥሮ ምን ያህል ሰው ንክኪ እንደሚል ማስኩን ጥንቃቄ ምን ያህል እንደሚያደርግ ሁሉ ነገር አብረን የምንቃኘው ይሆናል። ትንሽ የሚያስቁ ጥያቄዎች አዘጋጅተናል። እንትን ካሉ ካሸነፉ እንግዲህ ያው ዶሮ አዘጋጅ ለመሸለም ዝግጁ ነን። እንግዲህ አብረን እንከታተል የትም እንደሄዱ። እንኳን አደረሰን እንኳን አደረሰን እንኳን አደረሰን እንኳን አደረሰን እንኳን አደረሰን እንኳን አደረሰን። እሺ እንግዲህ ተመልሳችሁ ተመልሰን መተናል። አሁን እንግዲህ ስማችሁን እንኳን አስተዋውቁና። አብርሃም አበራ አበራ ሳዲቅ እና አቤል። እንግዲህ የጥያቄ ልጠይቃችሁ ነው ከመለሳችሁ ጦታለ ተብሏል። የመጀመሪያው ጥያቄ የሚሆነው ከእንቁላልና ከዶሮ ቀድሞ የተፈጠረው ማን ነው? ከእንቁላልና ከዶሮ ቀድሞ የተፈጠረው ማን ነው? ዶሮ ዶሮ እንዴት ከእንቁላል አይመጣም? ዶሮ እኮ ከእንቁላል ነው የሚወለደው። እንዴ ዶሮ ከእንቁላል ዶሮ አና ከእንቁላል ከዛ ነው የሚፈለፈለው እኮ የመጀመሪያው እንዴት የመጀመሪያው ዶሮ ነው። ተስማማላችሁ? ቅድሜ የተፈጠረው ፍጡር ነው። ከሌለ ዶሮ እንዴት ይመጣል? ቅድሜ የተፈጠረው ፍጡር ነው። በቃሉ ሲል ቅድሜ የተፈጠረው ፍጡር ነው። እሺ፣ ከዛ በኋላ ነው እንቁላሉ የተፈጠረው። እንቁላሉ የምትወልደው ዶሮ ናት። ዶሮ ካልጣለችው እንቁላሉ አይመጣም። ዶሮ ሊሆን አይችልም። ያኛው ዶሮ ግን ጥያቄ አለ። ያኛው ዶሮ ግን ከእንቁላል ነው የሚመጣው ነው ግን ዲው በቃ እኔ ዶሮ አሳት ነው እንቁላሉ አይመጣም። ዶሮ አሳት ነው እንቁላሉ አይመጣም። አይመጣም። ዶሮ አይደለም ዶሮ አፍጥ ይመጣል። እንቁላሉ ከሌለሽ ዶሮ አፍጥ ይመጣል። ዶሮ ነው። ኦ ሊስማማ አልቻለም። ቅድሚያ ፍጡር ነው። ዶሮ በጥባጭ ስለሆነ ቅድሚያ ፍጡር ነው። ዶሮ ዶሮ ካልፈለፈለችው እንቁላሉ ከየት ይመጣል? ዶሮ ካልጣለችው እንቁላሉ ከየት ይመጣል? ስለዚህ ቅድሚያ ዶሮ አሳመኑ። እሺ፣ ሁለተኛ ጥያቄ ደግሞ እርሶ የአንበሳ ሹፌር ቢሆኑ ባስ ውስጥ 50 ሰው ተጭኖ 50 ሰው እየሄደ የመጀመሪያው ፌርማታ ላይ 10 ሰው ወረደ፣ ሁለተኛው ፌርማታ ላይ 5 ሰው ገባ። ስለዚህ የባሱ ሹፌር የጫማ ቁጥሩ ስንት ነው? 45 ይደገስ። የባስ ውስጥ 50 ሰው አለ። የመጀመሪያው ፌርማታ ላይ 10 ሰው ወረደ፣ ከዛ ሁለተኛ ፌርማታ ላይ 5 ሰው ገባ። ስለዚህ የባሱ ሹፌር የጫማ ቁጥሩ ስንት ነው? 45 አይደለ? መልሱ እንትን ነው። የባሱ ሹፌር አንተ ነው። አንተ ራሳችሁ ስለሆነ እንጂ የእናንተ ቁጥር ነው የምትለው። 45 አይመስልም እንደማየው። ሰምታችን ከሆነ የባሱ ሹፌር ብዬ ነው የጀመርኩት። እሺ እሺ። የመጨረሻ ደግሞ አንድ በሬ ስንት ብልት አለው? ዶሮ 12 ብልት አለው። በሬ አንድ በሬ ስንት ብልት አለው? አንድ ብቻ። እንዴት እኔ ማቆራዙ ዳዊት አለ ሻኛ አለ። የበሬ ብልት ሲፈለግ እንጂ የሚቆጠረው አይቆጠርም። ብልት ተጣጥቶ ትበላለህ እንጂ ብልት አይደል ዶሮ በሬ አንድ ነው። 40 ገመተልኝ ይዛ 40 ብልት አለ። የቅድሙ የጫማ ቁጥር ያልኩት መሰለኝ። እኔ እንጃ በቃ እንደዛ ነው። 40 ኮንዶሚኒየም የስንት በሬ ነው? የሁለት በሬ ነው። የሁለት በሬ ነው። እሺ እሺ። ያው የኬንያው ፕሬዝዳንት ኬንያታ ነው ስሙ። የዩጋንዳው ፕሬዝዳንት የዩጋንዳው የዩጋንዳውም ቀላል ነው ትገምታላችሁ? ይሻላል ይሻላል። አላቅም ከማለት እሺ። እንግዲህ በጣም ነው የምናመሰግነው።
ካራቱ ሁለቱን ሶስቱን የመለሳችሁትና እናዘርፈናለን በላው ነው እናዘግ መልካም ባል እንመኛለን እናል አሁን ምን ገኘው ስም ማለት ያሬድ ግርማ ያሬድ ይባላል አሁን one of the ሻጮቹ ነው እንትኑን ዋጋ ምናምን ለመጠየቅ ነው ገበያ እንዴት ነው የትንሳኤ ባል ያው ይባል ገበያ ጥሩ ነው ብለን ነው እናስበው እንደምናየው ደግሞ አየሩ ቀዝቀዝ ይላል ዛሬ ትንሽ አድስም ስለሆነ እዚህ አካባቢ ላይ ኦኬ እና አሁን አንድ ሶስት ጥያቄ ልጠይቀን እንግዲህ እስቲ ከእንቁላልና ከዶሮ ቀድሞ የመጣው ምን ይመስላል ከእንቁላልና ከዶሮ የመጣ ቀድሞ የመጣው እንቁላል ነው የሚመስለኝ እንቁላል ነው የሚመስለኝ ዶሮ ነው የሚመስለኝ ከባሮ ዶሮ ዶሮ ያው እንቁላል የሚገኘው ከዶሮ ስለሆነ ማለት ነው አዎ ግን የትኛው መጀመሪያ የመጣ ይመስላል ምን አለ መሰለህ እንግዲህ መጀመሪያ እንቁላል ነው እንቁላል ነው መስለኝ እንቁላሉ ነው ዶሮ የሚሆነው ኦኬ ከባት ይያየረሽ ይሄን እንደነፈውና አንድ በሬ ስንት ብልታል አንድ በሬ ስንት ብልታለው ብልት አከባበርኩ በመሰ ዶሮ አይደለም ብልት ያለው ብዬ ነው ማሰብ የለውም በሬ ብልት ያለው ዶሮ ነው አዎ ብልት ስንት አለው ተብሎ ምንጠይቆ ዶሮ ነው እንጂ በሬ ድልት ብልት እንታ ይሄ ዳዊት ምናምን አዎ ስማቸው ይላ ይላል አሁን ሻኛ ምናምን ብለው ተነው እንጂ ምጠራ እኔ ብልቱ ነው አላውቅም አላቆም ሸ ብዙ ግን እየገመተ ነው ሊሆን ይችላል ግን ያው እኔ በለጠ ማቆ እዚህ ጋር ማለት ነው ስለ ሽንኩርትና ስለ አትክልት ነው በቃ አብዛኛው ማቆ እሺ እንግዲህ እሺ እንግዲህ አላተኛ ጥያቄ ቢሆን ደግሞ አምባሳ ባስ ሹፌር ቢሆኑ እርሶ ባስ ውስጥ 50 ሰው አለ የመጀመሪያ ፌርማታ ላይ 10 ሰው ወረደ ሁለተኛ ፌርማታ ላይ 5 ሰው ገባ ስለዚህ የባሱ ሹፌር የጫማ ቁጥር ስንት ነው? ባሱ ሚዞ 50 ሰው ነው እና 10 ሰው አንድ ፌርማታ ላይ ወረደ ከዛ በኋላ 5 ሰው ተጨመረ እና 55 ሆነ ብዬ ነው ማስበው የባሱ ሹፌር የጫማ ቁጥሩ 55 ነው የሚሆነው አልተከላለም ማለት ነው እንግዲህ እንት ነው የባሱ ሹፌር አንተ ነህ ያመጻ ባሽፈር አንተ ስለው ኦኬ ያንተን ጫማ አንተ ነግሪ ወደረው ታውንም ናመስግነው መልካም ባል ነው ይሄ ለውላችሁ እሺ እሺ እንግዲህ ተመልሰን መጣናል ስማችሁ ማን ነው ተመስገን ተመስገን ማቲስ ፍቃዱ ባላል ማቲስ ፍቃዱ እሺ ሙሉ ስም ተመስገን ማን ተመስገን ኃይሉ እሺ እድሜ ስንት 28 እድሜ ክፍለ ከተማ የካ ቀበሌ ወርዳራት ስልቁት በቃ ሰምታችኋል እንግዲህ ዛሬ እንድደውሉልን እሺ የአንበሳ ሹፌር ቢሆኑ የአንበሳ ባስ ባሱ እየሄደ ነውና 50 ሰው ጭኖ 50 ሰው ጭኖ የመጀመሪያ ፌርማታ ላይ 10 ሰው አወረዱ ከዛ ሁለተኛ ፌርማታ ላይ 5 ሰው ገባ ስለዚህ የባሱ ሹፌር የጫማ ቁጥሩ ስንት ነው 45 45 ነው ማዲ የሰው ብዛት አንድ እንትያ ጫማ ቁጥሩ ጫማ ቁጥሩ እና አረጠጂኮ የጫማ ቁጥሩ ቋል እንት ነው ያለው አልተነገረም ዳር ዋር ወቆስ እኮ ነው ግን ሳምታቹ ኮን መጀመሪያ የአንበሳ ሹፌር ቢሆኑ ብያል እርሶ ስለዚህ አንተ ጫማ ነው እንትነገር ስለዚህ 45 ደሞ አይመስልም እሺ እንግዲህ እንትን የኬንያ ፕሬዝዳንት ዶክተር ኬንያታ ይባላሉ የዩጋንዳ ፕሬዝዳንት ማን ይባላል ድሮኔው ያው እንግዲህ ከብዷቸዋል ዩጋንዳ ዩጋንዳ አንተ አይደለም የኬንያው ኬንያታ ነው የዩጋንዳ ዩጋንዳ ታ በለ ዩጋንዳ አላ ዩጋንዳ ዩጋንዳ ያው ይዘለን እሺ እሺ
አንድ በሬ ስንት ብልት አለው? ምን? አንድ በሬ ስንት ብልት አለው? አላህ ታናሽ ዳዊት ሻኛ ሽንፍላ ንቀል ከዚህ በኋላ በወደለ ሙላ ቦታ ነው። እሺ ጎደለ ሙላ ስንታ የበሬ ብልት? አምስቱን ንቅጣቀሰ ያለው ዳዊት አላወቀውስ። እንግዲህ እስቲ ሌላ የመጨረሻው ደግሞ አንድ አሁን ለቤተሰብ ዶሮ በሬ ምናምን ገዝታችኋል? አልገዛም ሰው አይ እኛን ገ እየመለሳችሁ ግን አይደለም ዳንሰጣችሁ። እሺ አሁን ዶሮ ወይ በግ ስትገዙ ኮሮና እንደሌለው በምን ታረጋግጣላችሁ? ያው ከጤና ቢሮ እኮ በእንስሳ እንደሚታለፍ ይፋ አደረጉልን። ገና አልተደረገም። የተረጋገጠልን ነገር የለም። አንደኛ እሱ ቢያረጋግጡ መልካም ነው። ያው ሁለተኛ ደግሞ በስሮ ነው የሚበለው፣ ጥሬ ነገር የሚበለው ነገር የለም። ብዙ ሰው እንትን ጥሩ ነው አሉ፣ አልኮል ወይ ሳኒታይዘር መርጨት ዶሮ ከታረደ በኋላ። ዶሮ ከታረደ በኋላ ቫይረሱ ይጠፋል። እሳት ያቃጥላል፣ እሳት ይሰራል። ጀመር ነው ሲበስል ደግሞ እኮ ያው በተሻለ መጠን ከእነሱም ቅርባችሁ ባናረጋችሁ የሚታለፍ ከሆነ ቅርባችሁ ባናረጋችሁ ይመርጣል። እንስሳቶቹ ያው ስናርድ በጥንቃቄ ልክ ሰው እንደምንቀርበው ማክስ አድርገን አርደናቸው ከዚህ በኋላ ያለው ጥንቃቄ የምታጠባቸው ምናምን አለመዘጋት ያመልካም ተስማ። እሺ እሺ፣ ያው የመጨረሻ ደግሞ አይ በእንትን በመጋቢት ሰባት ዕለት ነጭ ሽንኩርት፣ ዝንጅብል፣ ጤና አዳም፣ ፌጦ፣ ሎሚ፣ ማር ምናምን አድርጎ ውጣችኋል። አንተም ብሱ ያመመ ግን ጥሩ ነው ብላችሁ ታስባላ? እንደዚህ ሀሰት የሆነ መረጃ እንትን ማለት ይሄ ፌክ ኒውስ አይበረታታም። ብዙ ሰው ግን በዚህ ተታሎ ወስዷል፣ ሙሉ በሙሉ ወስዷል ማለት ከቤተክርስቲያን ነው ብሎ እና አንመክርም ነው። አይመከርም። ለምን ከጤና ጋር ያ ሳይድ ኢፌክት ያስከትል ይችላል። ግን ይሄ በባህላዊ መድኃኒት ተገኝቶለታል የሚባለው ታምናላችሁ? ኢትዮጵያ ውስጥ ሊገኝ ነው እሱን ሳይንስ የሚያረጋግጠው ማለት ያው አሜሪካ ውስጥ ምናምን ሳይገኝ እንዴት እዚህ ሊገኝ ይችላል ብላችሁ? ኢትዮጵያ ውስጥ ይገኛል እንጂ እኮ ፍቃድ ነው። ግልጽ ነው፣ ግልጽ ነው። እንደዚህ ኮንፊደንስ አላት። እሺ እንግዲህ በጣም ነው የምናመሰግነው ለጊዜያችሁ። ጥያቄዎቹንም ከግማሽ በላይ መልሳችኋል ብዬ ተስፋ አደርጋለሁ። ማንጎ ግን ይጠቅማል ብላችሁ ነው ሁላችሁ? ይጠቅማል፣ ያድናል። ለኮሮና ስላማ። እሺ እንግዲህ በጣም ነው የምናመሰግነው። መልካም በዓል እንመኛለን። መልካም ቀን ይሁንላችሁ። ኦራይት ጋይዝ፣ እንግዲህ ቪዲዮውን ወዳችሁታል ብዬ ተስፋ አደርጋለሁ። የተለያየ አስቂኝ የሆኑ ሰዎች አጋጥመውናል። ዋጋ ምን ያህል እንደጨመረ ሰምታችኋል። እንግዲህ እኛ ያው እዚህ የእኛንም የቤተሰቦቻችንም ላይፍ ሪስክ አድርገን እዚህ የመጣ ነው። ኦል ዊ አስክ ፎር ዩ ኢዝ ሰብስክራይብ ካላረጋችሁ ሰብስክራይብ እንድታረጉ፣ ሰብስክራይብ ኦልሬዲ ካረጋችሁ ደግሞ ላይክ ባትኑ እንድትጫኑ ነው። እንግዲህ ሌላ ኤፒሶድ እስክንገናኝ ሲ ዩ ኔክስት ታይም። እንኳን አደረሰን እንኳን አደረሰን እንኳን አደረሰን እንኳን አደረሰን ከቁጥር ሳያጎል አንድ ተሰባስበን ማዕዱ ተባርኮ እየተቋደሰ ጎረምሳው ዘንጦ ሴቷም ተሽከርክራ እኔ ብስን ይብስ ከሚወዱ ጋራ እንኳን አደረሰን እንኳን አደረሰን ምየም ተነሺ አባም ተበራታ በዚያ